ጤና ይስጥልኝ እንኳን ወደ 74ኛው የፒኤችፒ ቪዲዮ ቱቶሪያል በሰላም መጣችሁ። በዚህ ቪዲዮ ቱቶሪያል ደግሞ የምናየው አሁንም ባለፈው እንደተነጋገርነው ዩዘር አይዲ እና ቡክ አይዲ የሚለው በኖርማል የቡክ ታይትል እና ዩዘር ኢንፎርሜሽን እንቀይራለን ማለት ነው። ሶ እዚህ ጋር እንቀጥላለን። የመጀመሪያ እንትናችን በዩዘር አይዲ አማካኝነት ዩዘር ኢንፎርሜሽን ማምጣት እንችላለን። በቡክ አይዲ አማካኝነት የቡክ ኢንፎርሜሽን ማምጣት እንችላለን። ሶ እዚህ ጋር ስንመጣ በኦርደር ዩዘር አይዲ እና ኦርደር ቡክ አይዲ እዚህ ጋር አግኝተናል። ስለዚህ የራሳችንን ካልኩሌሽን እዚህ ጋር መስራት እንችላለን ዋይል ውስጥ ማለት ነው። ሶ እዚህ ጋር ቡክ ታይትል ወይም ደግሞ ቡክ ኢንፎ እንበለው equals to select book title ወይም ደግሞ ታይትል መሰለኝ ቼክ እናድርገው እስኪ። ቡክስ ውስጥ የቡክ ኢንፎርሜሽን ታይትል ብቻ ነው የሚለው ታይትል ይላል። ስለዚህ እዚህ ጋር select ታይትልን ብቻ እንዲያመጣልኝ ማድረግ እችላለሁ በዚህ from books table where እንብልና book id ወይም ደግሞ id ማለት ነው equals to id መጻፍ id አውቶ ኢንክሪመንት ነው id የምትለዋን ነው ወስደው ማለት ነው። id equals to order id book id order of book id ማለት ነው። okay book info equals to MySQL fetch array ወይም ደግሞ query አላደረኩትም sorry query connection and book info and fetch አድርጋለሁ book info equals to MySQL fetch array እንደዚህ ማለት ነው። book info MySQL ስለሚል ነው MySQL ላይ ልበለው። ኦኬ ስለ መጻፉን አግኝተናል። ስለ ዩዘሩ ደግሞ በዩዘር አይዲ አማካኝነት ነው። ዩዘር ኢንፎ ባሉት ዩዘር ኢንፎ equals select first name f name and l name ሁለት ፊልድ ማለት ነው። f name l name ቼክ እናድርገው እስኪ። ዩዘር ስቴብል ማለት ነው። ከዩዘር ስቴብል ላይ f name l name አለኝ። ኦኬ from users where sorry id equals to order user id ይሆናል ማለት ነው። the same thing user info equals to MySQL query connection user info እንደገና user info equals to MySQL fetch array user info እንደዚህ ይሆናል ማለት ነው። MySQL fetch array አንድ ፊልድ ስለሆነ የሚያመጣው while loop አያስፈልገውም እዚህ ጋር። ስለዚህ user info of f name user info of l name ስንለው full name-ን ያመጣልናል። እንደገና book info of title ስንለው ታይትሉን ያመጣልናል። ስለዚህ እዚህ ጋር ምንሰጠው for example እዚህ ጋር ምንድነው ማድረገው book sorry user id ነው የሚለው user info of id ነው የሚለው
sorry, user info of f name and እዚህ ጋር concatenation operator እንደዚህ user info of l name ይሆናል። እዚህ ጋር ፊልዱንም book user id የሚለውን full name full ወይም customer info customer name እንበለው customer name so user info f name እንደዚህ and l name እንደዚህ ስለመጻፉ ስንመጣ book info title ይሆናል ማለት ነው። id የሚሆነው ቀርቶ title ይሆናል። ፕራይሱ እንዳለ ነው። ሪፍሬሽ እንበለው እስኪ። ኦኬ ምንድነው የሚላይ warning MySQL fetch array expect parameter want to be MySQL result ነው የሚለው 48 ላይ 48 የመጀመሪያው ላይ ታይትል እንደዚህ ስለሆነ ነው። እሺ ሪፍሬሽ ኦኬ ትክክል። ሶስት ጊዜ ይላከው ዮሐንስ ግርማ ነው። ቀጥሎ አስቴር ነጋ ነው ይላከው ይሄን ሪኩዌስት ማለት ነው። ዜን ኦኬ በትክክል ሰርተናል። ካስተመር ኔም ትክክል ነው። ቡክ አይዲ ሳይሆን ቡክ ታይትል እንበለው እዚህ ጋር ቡክ ታይትል። ሞር ዲቴል ከፈለግን እዚህ ጋር ዲቴል ማለት እንችላለን። ግን ስለ ዲቴል ብዙ ጊዜ ስላወራን ድጋሚ እዚህ ጋር ዲቴል መስራት ምናምን አያስፈልገንም። ሶ የሚቀጥለው አፕሩቭ እና ሪጀክት ማድረግ እንዴት እንደምንችል እናይና ይሄን ፓርት እንጨርሳለን ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። አሁንም አትጥፉ። በሚቀጥለው ቪዲዮ እንገናኝ። ቻው።